ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ ቤተሰቦች በያላችሁበት ሁሉ ሰላማችሁ ይብዛ እያልን ለዛሬ ብትሰሟቸው የተገቡ ናቸው ያልናቸውን መሰናዶዎች ይዘን ተገኝተናል ለተወሰኑ ደቂቃዎች አብራችሁን ቆዩ ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ሀጎራዊ ፖለቲካዊ ወቅታዊ ታማኝ መረጃዎችን በፍጥነት ማግኘት ይችላሉ በዛሬው መሰናዶችን የ18 አመቱ ወጣት በራይድ ስራ ላይ ተሰማርቶ እየሰራ ነበርም ሁለት ቀናት መሰውሩን ወላጅ ጅናቱና ቤተሰቦቹ ተጨንቀው አፋሉ ብለው ነበር ከ ሁለት ቀናት ፍለጋ በኋላ በደብረ ብርሃን ከተማ አስክሬኑ ተገኘ በሚያሳዝን ሁኔታን አስክሬኑን የተገኘው የተወሰነ ክፍሉ ነው ከአዲስ አበባ ወደ ደብረ ብርሃን የወሰዱት ሁለት ሰዎች ተሰውረዋል ይህንን አሳዛኝ ዜናም ወላጅናቱ በውስጥ መስመር ለጄሊጦሬ ሲዳክር ገደሉብኝ አስክሬኑን እንኳን ሙሉ ሰውነቱን አላገኘውም የ18 ዓመቱ አንድ ልጄን የተከፋፈለ አስክሬን ሰጡኝ አሞኛል ቤተሰቦች ልጆቻችሁን ጠብቁ እኔ አሁን ግራ ገብቶኛል የሆነው ይህ ነው ሲሉ በውስጥ መስመር አሳዛኝ መረጃን አድርሰውናል ይህ 18 ዓመት ወጣት ሁለት ሰዎች ከአዲስ አበባ ደብረ ብርሃን ኮንትራት ይዘውት ከሄዱ በኋላ ከ12 ቀናት አድካሚ ፍለጋ በኋላ አስክሬኑ ተከፋፍሎ የተገኘበት ዜና ወደ እናንተ እናደርሳለን በሌላኛው መረጃችን የአንድ ቤተሰብ አባላት የሆኑ አምስት ሴት ኢትዮጵያውያን መኪና ውስጥ እያሉ ህይወታቸው ማለፉ ሰሙ ሁን በአለም ዙሪያ መነጋገሪያ ከሆኑ ዜናዎች አንዱ ነው ይህን አሳዛይ ዜና ወደ እናንተ አድርሰን ነበር በዛሬው መሰናወዳችን ደግሞ እኚህ አምስት የአንድ ቤተሰብ ሴት ኢትዮጵያውያን ህይወታቸው እንዲያልፍ መንስኤ ሆኗል የተባለው ወጣት በቁጥጥር ስር ውሏል ይህ የአምስት ኢትዮጵያውያን ሴቶች ህይወታቸው ሳያልፍ በፊት የተቀረጸው አሳዛኝ ቪዲዮ እንደሚያሳየው ጉዳዩን ወዴት ወዴት እየሄደ ነው የሚሉ አስተያየቶች እንዲዘዋወሩበት እያደረገ ያለ ይመስላል እንዴት ማን ይህንን የአምስት ሴቶችን ሞት ሊያቀነባብር ይችላል ብቻ አምስቱ ኢትዮጵያውያን ሴቶች ቀብራቸው ተፈጽሟል በዚህም ለቤተሰቦቻቸው የተደረገ የገንዘብም ድጋፍ አለ በዚህ ጉዳይም በስፋት የአምስቱ ሴቶች ህይወት ሲያልፍ ተቀርጾ የነበረው ቪዲዮ ግን እያነጋገረ ይገኛል ይህንን የሴቶቹ ህይወት ቀጥፏል የተባለው ወጣት አሁን በህግ ጥላ ስር ነው በዚህ አሳዛይ ዜና የወጡ አዳዲስ መረጃዎችም ሊሰሙ የተገቡ ናቸውና ሙሉውን ወደ እናንተ የምናደርስ ይሆናል በሌላኛው መረጃችን በብዙዎች ዘንድ ተወዳጅ የሆነው እውቁ ዩቲበር ሚኮ ማይከ ከሰሞኑ በሶሻል ሚዲያ የመጀመሪያ መነጋገሪያ ሆኗል እኛም ይህን መነጋገሪያ የሆነበትን ቪዲዮ ተመለከትን በዚህም ሚኮማይክ አሁን ላይ እያንጸባረቀ ባለው ሀሳብ ጫናዎች እየደረሱበት ነው በዚህም የተለያዩ አስተያየቶች እየተዘዋወሩ ይገኛሉ ይህ ወጣት ይዞ ከመጣው ሀሳብ በኋላ ትላልቅ ባለሀብቶች ትላልቅ ባለስልጣናት ከጀርባው አሉም ተብሏል እኛም ይህን ጉዳይ አጣርተናል ከጀርባው አሉ የተባሉት ባለስልጣናት ባለሀብቶች እነማን ናቸው ሚኮ ማይክ ጀርባ ያለው እውነት ምንድን ነው ሙሉ መረጃውን ሊሰማ የተገባ ነውና ወደ እናንተ እናደርሳለን ከላይ ያስተዋወቅናችሁን የ18 አመቱን ወጣት ከ12 ቀን ፍለጋ በኋላ አስክሬኑ ተከፋፍሎ አገኘሁት ሲሉ ወላጅ እናቱ በእንባ ፍረዱኝ እያሉ ለኢትዮጵያ ህዝብ ያስተላለፉትን መልእክት አምስት ሴት ኢትዮጵያውያን በአንድ ላይ መኪና ውስጥ ሞተው የተገኙበትን ዜና ለሞታቸው ምክንያት የሆነውን ወጣት ጉዳይ ወደ እናንተ ከማድረሳችን በፊት ይህንን ዜና እናስደምጣችሁ በደቡብ ምዕራብ ኢትዮጵያ ክልል በቢጣ ወረዳ በቡባ ጎራ ቀበሌ በተናንትና ዕለት አመሻሽ ላይ መብረቅ ቀላቀሎ በጣለው ከባድ ዝናብ አምስት ልጆች ላይ ጉዳት መድረሱ ተገልጿል የመብረቅ አደጋው በወረዳው በቡባ ጎራ ቀበሌ ቡባ መንደር ላይ በግምቱ አስር ሰዓት ተኩል አካባቢ የተከሰተ ሲሆን በአካባቢው ከብት ሲጠብቁ በነበሩ አምስት ልጆች ላይ ጉዳት ሲያደርስ በአንድ ፈረስና በሁለት ከብቶች ላይ ደግሞ የሞት አደጋ ማስከተሉን የአካባቢው ነዋሪዎች ተናግረዋል ጉዳት የደረሰባቸው ልጆች ከ12 እስከ 25 የሚደርስ የእድሜ ክልል ውስጥ የሚገኙ ሲሆኑ የቢጣገነት አገነት ጤና ጣቢያ በአምፑላንስ የመጡ ተጎጂዎችን በመቀበል የህክምና እርዳታ እንዲያገኙ ማድረጉን የወረዳው መንግስት ኮሚኒኬሽን ጉዳዮች ጽፈት ቤት አስታውቋል ታካሚዎቹ በአሁኑ ሰዓት በመልካም ጤንነት ላይ እንደሚገኙም ተገልጸዋል። ሰሞኑን በማህበራዊ ሚዲያ በብዛት ሲዘዋወር ተመለከተን እኛም ስለ ነገሩ ለማጣራት ሞከርን ብዙ ሰዎችም ሲቀባበሉ ተመለከተን እኛም ስለዚህ ነገር የሆነ ነገር እንበላችሁ ብለን ይዘን መተናል ልጅ ብዙ ጊዜ በዩቲ ዩቲብ እናየዋለን ፕራንክ ሲሰራ ስሙም ሚኮ ማይክ ይባላል ሰሞኑን ግን ልጁ ጌታን ተቀበለ እያሉ ብዙ አላስፈላጊ ኮሜንቶችን ስናይ ቆይ ግን ሰው ምን ሆኗል እንድንል አስቻልም። ከዛ ቁጭ ብለን ቪዲዮን ማየት ጀመርን ይገርማል የሚናገራቸው ነገሮችን አለማድነቅ አይቻልም ከግማሽ ሚሊዮን በላይ ሰብስክራይብ ያለው ዩቲበሩ ወጣት በዩቲብ በሚያገኘው ገንዘብ ያላየው ጭፈራ ቤት ያልከፈተው ውድ ዊስኪ ያልጠጣው መጠጥ የለም ነገር ግን ልጁ በዛኛው ህይወቱ ምንም አይነት የህይወት ጣም ሲያጣ እንዲሁም ህይወቱ ምንም ትርጉም አልሰጥ ሲለው ወደ ፈጣሪ መቅረብ ጀመረ ወደ ፈጣሪውም ሲቀርብ ደስታ የተረጋጋ ህይወት አገኘሁ አለ ስለዚህ አንድ ሰው በፈለገ እምነት የተረጋጋ ህይወት ሲያገኝ እንኳን ደስ ያለ እንኳን ከዛ ጭፈራና ዳንኪራ ከመጠጡ ህይወት አወጣህ ነው እንጂ የሚባለው ሌላ አላስፈላጊ ነገር መናገር አግባብ አይመስለን ወንድም ማይኮ እንኳን ደስ ያለ እንኳን ከዛ ዳንኪራና ከጭፈራ ከመጠጥ ቤት ህይወት አወጣ እንኳን የተረጋጋ ህይወት ውስጥ ጨመረህ ለማለት እንወዳለን በተያዘ ዜናም ከግማሽ ሚሊዮን በላይ ሰብስክራይብ ያለው ወጣቱ ዩቲዩበር በመላው ኢትዮጵያ ትልቅ ማዕከል ገነባ ነው ሲል ዲቫይን ሾ ላይ ቀርቦ ተናግሯል እዛ ማዕከል ላይ ሁሉንም ወጣት እፈልጋለሁ ወላጆች ልጆቻቸውን እዛ ማዕከል ቢልኩ ብዙ ትውልድ ማትረፍ ይችላሉ አሁንም ብዙ እየሰራኋቸው ያሉ ስራዎች አሉ ሁላችንም ከተባበረን ድህነትን ማጥፋት እንችላለን ብዙ ወጣቶችን ያሳተፈ ማዕከል እንደሚሆንና ብዙ ባለሀብቶችም ለማዕከሉ ግንባታ ከገኑ እንደሚሆኑ ቃል እንደገ የገቡለት ብዙዎችም በርታ ከጎንህነን እያሉት እንደሚገኙ ይህንን ፕሮጀክት ዘር ሃይማኖት ሳይላይ ለሁሉም ኢትዮጵያዊ የቆመ መሆኑን ተናግሯል እኛም የሚሰሩ እጆችን እያበረታታን የሚነቅፉ እንዳሉም ለማየት ችለን በርታ እያለን ሁላችንም ልናግዘው ይገባል ቢያንስ መስራት ባንችል የሚሰሩ ሰዎችን ግን እንቅፋት ባንሆን ለማለት እንወዳለን ይህም ፕሮጀክት ከዳር ደርሶ ለማየት ያብቃን ለማለት እንወዳለን በመግቢያችን ላይ ወዳስ ደመጥ ናችሁ ወደ ሌላኛው መረጃችን ስናልፍ ከቀናት በፊት ስለዚህ ልጅ መጥፋት ዘግበን ነበር ከ ቀን በፊት ግን ሰላሳ በሚያ በሚያሽከረክረው ኮሮላ መኪና ለኮንትራት ስራ ወደ ደብረ ብርሃን የሚሄዱ ሁለት ሰዎችን ጭኖ ከደረሰ በኋላ የት እንደገባ ምን እንደገጠመው ያልታወቀው የ ስምንት አመቱ ወጣት ወንድማችን ዮሐንስ መሞቱን የደብረ ብርሃን ፖሊስ ለእናትና አባት ደውለው በሚያሳዝን ሁኔታ አርደተዋቸዋል ዮሐንስ ካሳሁን ሞቷል የአስክሬኑን የተወሰነ ክፍልም አግኝተን ቀብረነዋል ነገኑና ውሰዱን ብለዋቸዋል እናቴን ልጡር ያለው ሚስኪኖ ጣት ለመዝረፍ ብለው የሰው አውሬዎች ገደሉት በአጭርም አስቀርተውታል ያሳዝናል ለመላው ቤተሰቦቹ ለወዳጆቹ በሙሉ መጽናናትን እንመኛለን በመግቢያችን ላይ ወደ አስተዋወቅናቸው መረጃ ስናልፍ በአሜሪካ የአንድ ቤተሰብ አባላት የሆኑ አምስት ኢትዮጵያውያን ሴቶች በመኪና አደጋ ህይወታቸው ማለፋቸውን ሰምተናል በሰሜን አሜሪካ ሚኒሶታ የአንድ ቤተሰብ አባላት የሆኑት አምስት ኢትዮጵያውያን ሴቶች ባሳለፍነው አርብ በመኪና ህይወታቸው ማለፉ ተሰምተዋል እኛም ከዚህ በፊት በነበረው ዘገባችን ወደ እናንተ ማቅረባችን ይታወሳል ኢትዮጵያውያኑ ቅዳሜ ለሚካሄደው የሰርግ ስነ ስርዓት ቁሳቁሶችን ሸምተው ወደ መኖሪያቸው ሲመለሱ አደጋው ማጋጠሙ ተዘግቧል ሁለቱ የ20 እና ሁለቱ የ19 አመት ወጣቶች እንዲሁም አንድ የ17 አመት ታዳጊ ወጣት በአደጋው ሕይወታቸውን ማጣታቸው በአሜሪካ ከሚኖሩ ኢትዮጵያውያን ሰመቻለው ሲል በስራት ሬዲዮ ዘግቧል አደጋው ከሌላ መሰወር በከፍተኛ ፍጥነት ከመጣ ተሽከርካሪ ጋር በተከሰተ ግጭት መፈጠሩ የተገለጸ ሲሆን አሽከርካሪው አደጋውንም ካደረሰ በኋላ ከመኪናው በመውጣት ሮጦ ለማምለጥ መሞከሩ ተነግሯል በአካባቢው በነበሩ ሰዎች ጥቆማ መሰረት ግለሰቡን የሚኒያፖሊስ ፖሊስ የጸጥታ አካላት በቁጥጥር ስር አውለውታል ተብሏል በተደረገለት ምርመራም ግለሰቡ አልኮልና አደንዛዥ ተጠቅሞ ሲያሽከረክር እንደነበረም ተረጋግጧል በሚኒሶታ የሚገኙት ኢትዮጵያውያን የሶማሌ ተወላጆች በከፍተኛ ሀዘን ውስጥ መሆናቸውን የተገለጸ ሲሆን ማህበረሰቡም ለተጎጂ ቤተሰቦች እስካሁን 3000 የአሜሪካ ዶላር ማሰባሰቡ ተነግሯል። በተያዘ ዜናም በአሜሪካ አምስት ኢትዮጵያውያን ወገኖቻችን በመኪና ያጣነው ዴሪክ ጆን ቶምፕሰን የሚባል ሲሆን ይህ በምስሉ ላይ የምትመለከቱት በአሜሪካ አምስት ኢትዮጵያውያን ወገኖቻችን በመኪና ያጣናቸው ዴሪክ ጆን ቶምፕሰን የሚባል ሲሆን በጣም ያሳዝናል ፍጥነቱ በአየር ላይ የሚሄድ እንጂ መኪና እንደዚህ አይነዳም ሰውየው በህይወት ያለ ሲሆን ወገኖቻችን ግን በሹፌሩ አማካኝነት ላይ መለሱ ሄደዋል እጅግ ያሳዝናል ይሆናል እጅግ ልቢነ ይነካል ቤተሰቦቻቸው በከፍተኛ ሀዘን ውስጥ እንደሚገኙ ለጉራማይሌ ሚዲያ አድርሰውናል እኛም ለቤተሰቦቻቸው ለመላው ወዳጅ ዘመዶቻቸው በሙሉ መጽናናትን እንመኛለን ወደ አስገረመን ወደ ሌላኛው መረጃችን ስናልፍ ኮሎራዶ ውስጥ በሚገኘው በዚህ የስጦታ መሸጫ መደብር ውስጥ አንዲት ያልታሰበች እንግዳ ድንገት መጣች ይህቺ እንግዳ በአካባቢው ከሚገኘው ጫካ አገር ጥሏት የመጣች አጋዘን እና ልክ እንደ ቤቷ ሰተት ብላ ወደ መደብሩ ስትገባ ያየቻት የመደብሩ ባለቤት አላባረረቻትም ይልቁንም እንኳን ደህና መጣሽ በሚል ስሜት ተቀብላ ከወንበሯ ተነስታ ዳበሰቻት ኩኪስ ትበላ እንዲሁ በማለት አውጥታ ሰጠቻት ከማዘኗ የተሰጣትን ኩኪስ በላች እናም ከመደብሩ ወጥታ ሄደች ከግማሽ ሰዓት በኋላ የቀድሞ አጋዘን ኩኪስ ወደ ተሰጣት መደብር ተመልሳ መጣች አሁን ግን ብቻዋን አልነበረችም እኔ ቀመስኩትን ይቅመሱ ብላ ልጆቿንም አስከትላ ነበር የመጣችው አዳኝ በሆን ትሸሸ ነበር በባረራት ተመልሳት መጣም ነበር ነገር ግን ለአጋዘኗ ጣፋጭ ኩኪስ ሰጥኋት ይህንን እሷ የቀመሰችውን ነገር ለልጆቿም እንድሰጥላት ልጆቿን አስከትላ መጣች በየትኛውም አጋጣሚ ለማንኛውም ፍጡር ፍቅርን ከመስጠት ወደ ከዚህ በኋላ አንበል ስትል መስሉን በድረገጽ አጋርታለች እኛም ሰዎች ከዚህ በጣም ብዙ የምንረዳው ነገር አለ ለሰውን ፍቅር በሰጠን ቁጥር አብዝቶ ፍቅር በህይወታችን ላይ ይመጣልና ከእንስሳቶች እንኳን የተሻለ እንሁን እንላለን የዛሬ መልእክታችን ነው በስፋት ማህበራዊ ሚዲያ ላይ ሲዘዋወር ተመለከት ነውና ወደ እናንተም ለማቅረብ ወደድን በሐዋሳ ከተማ ውስጥ ታዳጊ ሜላት መሐመድን በመጥለፍ የተጠረጠረው ግለሰብ በቁጥጥር ስር መዋሉን የሐዋሳ ከተማ ፖሊስ አስታውቋል እኛም ከዚህ በፊት በነበረው ዘ ማዘጋባችን ወደ እናንተ ማድረሳችን ይታወቃል የጠለፋ ወንጀሉ ሰለባ የሆነችው ታዳጊም ለህክምና ወደ ሆስፒታል ተወስዳለች ፖሊስ ተጠርጣሪውን ግለሰብ እሁድ ምሽት አምስት ሰዓት ተኩል አካባቢ ይርጋለም ከተማ ውሃልማት ቀበሌ በአንድ ግለሰብ ቤት ውስጥ ተሸሽጎ መገኘቱን ረዳት ኢንስፔክተር መልካሙ አየለ ለዶቼቬሊ ሬዲዮ ተናግረዋል በጠለፋ ወንጀል የተጠረጠረው ሳምሶን የተባለው ግለሰብ በቁጥጥር ስር ከዋለ በኋላ የወንጀል ማጣራት ስራ እየተከናወነ እንደሚገኝ ረዳት ኢንስፔክተር መልካሙ ገልጸዋል ጠለፋ ወንጀሉ ሰለባ የሆነችው ታዳጊ ለህክምና ወደ ሆስፒታል መወሰዷም ታውቋል ታዳጊዋ ከጠለፋ መለቀቋን ታላቅ ወንድሟ እንዳልካቸው አስራትም አረጋግጠዋል ታዳጊዋ በሐዋሳ ሪፈራል ሆስፒታል የህክምና አገልግሎት እያገኘች እንደምትገኝም ገልጸዋል ታዳጊ ሜላት መሐመድ ከቀናት በፊት በሐዋሳ ከተማ ባህል ወደ ተሽከርካሪ እንድትገባ ተደርጋ መወሰዷን ቤተሰቦቻቸው ለጉራማይል የሚዲያ መግለጻቸው ይታወሳል በወቅቱ የአካባቢው ሰው ሊታደጋት መሞከሩን ሜላት ስትጮህም ይዟት የጠፋው መኪና የፊት ለፊቱ መስታወት የአካባቢ ሰው መሰባበሩን ከዛ በኋላ እየበረረ ማምለጡን የታዳጊያው ቤተሰቦች ለጉራማይል ሚዲያ መግለጻቸው ይታወቃል ወደ ሌላኛው መረጃችን ስናልፍ በሻሸመኔ በቆሻሻ ውስጥ የተጣለ ቦምብ ፈንድቶ የአራት ልጆች ህይወት ማለፉ ተሰምቷል በኦሮሚያ ክልል ሻሸመኔ ከተማ ቆሻሻ ውስጥ ተጥሎ የነበረ ቦምብ ፈንድቶ ያገለገሉ ፕላስቲኮች እየለቀሙ የሚተዳደሩ አራት ልጆች ህይወታቸው አልፏል ልጆች ያገለገሉ ፕላስቲኮችን እየለቀሙ ባለበት ሰዓት ከተጠራቀመ ቆሻ ሻውስጥ ውስጥ ቦምብ መፈንዳቱ ታውቋል በዚህም የአራት ልጆች ህይወታቸው ሲያልፍ ሁለቱ ህጻናት ጉዳት ደርሶባቸዋል ህይወታቸው ካለፉ ልጆች ውስጥ ሶስቱ የአንድ ቤተሰብ አባላት መሆናቸውን በከተማው የሀሩፍ ክፍለ ከተማ የወንጀል ምርመራ ክፍል ኢንስፔክተር ከማል ጄላን መግለጻቸውን ኦቢኤን ዘግቧል ጉዳት የደረሰባቸው ህጻናትም የህክምና እርዳታ እየተደረገላቸው እንደሚገኝ ታውቋል እኛም በዚሁ አጋጣሚ ህጻናቶች የማያውቁትን ነገር ባይነካኩ ቤተሰቦችም ልጆቻቸው የት እንደሚውሉ ከማንጋል እንደሚውሉ ጥንቃቄ እንዲያደርጉና እንዲቆጣጠሯቸው ስንል በጉራሜ ለሚዲያ ስመለክታችን እናስተላልፋለን ለሞቱት ለቤተሰቦቻቸው ለመላው ወዳጆቻቸው በሙሉም መጽናናትን ይስጣቸው መንግስትም እንደዚህ አይነት ነገሮችን ትኩረት ሰጥቶ መከታተል ይኖርበታል ህብረተሰቡም አጠራጣሪ ነገር በሚመለከትበት ጊዜ ለፖሊስ ወይም ለጸጥታ አካል ማሳወቅ አለበት ወደ ሌላኛው መረጃችን ስናልፈ ኢትዮ ቴሌኮም የ994 የጥሪ ማዕከል አገልግሎቱን ለውስን ደንበኞች ብቻ ከፍት እንዲሆን አደረገ ኢትዮ ቴሌኮም ደንበኞቹን ከጥሪ ማዕከል ሰራተኞች ጋር የሚያገናኝበትን አገልግሎት በከፊል የሚያስቀር አሰራር ተግባራዊ ማድረግ ጀመረ በአዲሱ አሰራር መሰረት ከድርጅቱ የጥሪ ማዕከል ሰራተኞች ጋር የሚያገናኙ ተገልጋዮችን የፕሪሚየም እና የተለያዩ አገልግሎቶች የሚፈልጉ ተብለው የተለዩ ደንበኞች ብቻ እንደሚሆኑ ነው ኢትዮ ቴሌኮም ያስታወቀው መንግስታዊ የቴሌኮሙኒኬሽን አቅራቢ ድርጅት ከደንበኞቹ ለሚነሱ ጥያቄዎች ምላሽ ከሚሰጥባቸው አማራጮች ውስጥ አንዱ ወደ ተቋሙ የጥሪ ማዕከል 994 አጭር ቁጥር በመደወል በዚህ ቁጥር ላይ የሚደውል ደንበኛ በስልኩ ላይ በድምጽ የሚቀርብለትን አማራጮች በመከተል የሚፈልገውን የአገልግሎት አይነት እንዲያገኝ ይደረጋል ደንበኞቹ ከተቋሙ አገልግሎቶች ጋር በተያያዘ ለሚያነሷቸው ጥያቄዎችም በመስመር ላይ የሚጠብቁ የጥሪ ማከሉ ሰራተኞች ምላሽ ሰጣሉ የኢትዮ ቴሌኮም ደንበኞች ለጥሪ ማዕከሉ ከሚያቀርቧቸው ጥያቄዎች ውስጥ አብዛኛውን የፒን ቁጥር ከመርሳት የጥሪ ዝርዝርን ከመጠየቅ እንዲሁም ስልክ ቁጥርን ከማስከፈትና ከማዘጋጀት ሸቀጥ ጋር የተያያዙ መሆናቸውን የተቋሙ ቺፍ ኮሚኒኬሽን ኦፊሰር አቶ መሳይ ውብሸት ለኢትዮጵያ ኢንሳይደር ተናግረዋል እነዚህ ጥያቄዎች እንዲመለሱላቸው የሚፈልጉ ደንበኞች መስመሩን ለረጅም ጊዜ ይዘው የሚቆዩ መሆናቸውና ቁጥራቸው በርካታ መሆኑን ሌሎች መሰረታዊ ጥያቄዎች የሚጠይቁ ሰዎች ከጥሪ ማዕከሉ ሰራተኞች ጋር እንዳይገናኙ ማድረጉን አስረድተዋል ወደ ሌላኛው መረጃችን ስናልፈ ለማን ነው አቤት የምንለው በታጣቂዎች የታገቱ ሹፌሮችና ረዳቶች ገንዘብ እየተጠየቀባቸው መሆኑን ቤተሰቦች ቻቸው ገለጹ ከቀናት በፊት ሹፌሮችና ረዳቶች ከአዲስ አበባ ወደ ጎጃም መስመርና በተቃራኒ ጉዞ ላይ የነበሩ አዳራቸውን አሊዶሮ ላይ ካደረጉ በኋላ በታጣቂዎች መታገታቸውን ቤተሰቦቻቸውን መግለጻቸው ይታወሳል ትግባ ኢትዮጵያ ድርጊቱ በተፈጸመበት ዕለት መልእክት ካደረሱ ተጨማሪ የታጋቹ ወዳጆች የሚያውቃቸው እንዲሁም በዕለቱ ጉዞ ላይ ከነበሩ አባላት መልእክት ተቀብሏል አንድ በእለቱ ከባህር ዳር ወደ አዲስ አበባ እየመጠ የነበረ የቤተሰባችን አባል ገብረ ጉራቻ ሁለት ሰዓት በደረሰበት ወቅት አሊዶሮ ላይ ወደ 14 መኪና ሹፌርና ረዳት መወሰዳቸውን እንደሰሙ ገልጿል ለራስ ሰዓታት ያክል ቁመን መከላከያ መጥቶ ነው መንገዱ ተከፍቶ ወደ አዲስ አበባ የሄድ ነው ሲልም አስረድቷል አንድ የቤተሰባችን አባል የኔም ጓደኛ ከታገቱት አንዱ ነው ሲል ቃል ሰጥቶ ትናንትና ለቤተሰቡ ተደውሎ አንድ ምንም በርላኩም መባሉም ቤተሰቡም ከፍተኛ ጭንቅ ላይ እንደሚገኙ ገልጿል ለማን ነው አቤት የምንለውም ሲልም አክሏል እንዲሁ ሌላ የቤተሰባችን አባል ዶሮ ላይ ከታገቱት መካከል ሁለቱ የቻ የአግኒ ልጆች እንደሆኑ ለእያንዳንዳቸውም አንድ ሚሊዮን ብር መጠየቁን እንደሚያውቅ ለቤተሰቦቹም ይህንን ብር ካላመጡ እንገላቸዋለን የሚል ማስፈራሪያ መላኩን አስረድቷል በዚህም ምክንያት ቤተሰቦቻቸው በጭንቅ ላይ እንደሚገኙም ገልጸዋል። እገታው በተፈጸመበት እለት መልእክቱን የላከልን አንድ ወንድም መታገቱ ያመለከተ የቤተሰባችን አባልም አጋቾቹ ደውለው አንድ ሚሊዮን ብር አምጡ እኛ እነሱን አንፈልግም ማለታቸውንም ገልጿል ሹፌርና ረዳቶች መታገታቸው ከተነገረ ቀናት ቢያልፍም ከሚመለከታቸው የመንግስት አካላት በኩል አንድም የተሰጠ ማብራሪያ የለም